ዲያስፖራ በሚመለከት ዲያስፖራዎች ብዙ ጥረት እያደረጉ ነው። ኢትዮጵያን የሚወዱ ዲያስፖራዎች ሰፊ ስራ እየሰሩ ነው። ነገር ግን ዲያስፖራዎች ሳይሰቃዩ በጁንታው መንገድ አንዳንድ ብር፣ አንዳንድ ዶላር፣ ሁለት ዶላር 100 ሺህ ሰው ቢያዋጣ 200 ሺህ ዶላር ነው። በዚህ ሎቢስት መቅጠር ይችላሉ። ምናልባት 2 ዶላር ተጭበርብሬ ተሰርቄ እንዳይሆን እንኳን እንዳይል ቢሰረቅም ለሀገር ኮስት ስለሆነ ብዙ አይጎዳውም፣ ብዙ ብር አይደለም። 2 ብር 100 ሺህ ሰው ቢያዋጣ በ200 ሺህ ሎቢስት ቀጥሮ አሁን ያለውን ጩኸት ሊያረጋጋ ይችላል። እኔ በተደጋጋሚ ግብዣ ቀርቦልኛል፣ በነገራችን ላይ ሎቢስት ቅጠሩ ክፈሉ የሚል። እኔ ለነሱ ለሀብታሞች ከመከፈል እዚሁ ትግራይ ተራበውን አበላለሁ፣ አልከፍልም፣ ገንዘብ የለኝም ብዬ ነው እምቢ ያልኩት። እንደሚጮሁ እንደሚሳደቡ አውቃለሁ፣ ግን ለዚያ ገንዘብ የለንም ለጊዜው። ዲያስፖራዎች በዛ መንገድ በሀገራቸው ላይ የሚፈጠረውን በውሸት ላይ የተመሰረተ ውንጀላ መከላከል ቢሰሩ ጥሩ ይሆናል ብዬ አስባለሁ። እየሰሩ ነው ያሉት፣ ቢጠናከር